የአዲስ አበባ ከተማ አስተዳደር ከከተማ እስከ ወረዳ ያሉ አመራሮች የ2016 በጀት ዓመት የመጀመሪያ 7 ወራት የስራ አፈጻጸም ግምገማቸውን ላለፉት 2 ቀናት ሲያካሄዱ ቆይቶ አጠናቀዋል። በግምገማ መድረኩ ማጠናቂያ ባለፉት 7 ወራት በበርካታ መስኮች በጥንካሬ የሚታዩ አፈጻጸሞች መገኘታቸውን ነው ከንቲባ አዳነች አቤቤ ተናገሩት። የአመራር የተግባርና የአመለካከት አንድነት መምጣቱም ፈተና የሆኑ ጉዳዮች መሻሻላቸው የፕሮጀክት አፈጻጸምና መሰል ጉዳዮች በጥንካሬ ከሚጠቀሱ መካከል መሆናቸውን ያነሱት ከብዙ ወጣች ከሆኑ አስተሳሰቦች ኋላ ቀር አስተሳሰቦች መገፋፋት ወይም ደግሞ መሳሳብ አስፈላጊ አይደለም የሚለውን በተግባር እየተገበረ ወደ አመራር አንድነት በአመለካከትም በአስተሳሰብም በተግባርም ወደ አንድነት መምጣቱን በሚገባ መያዝ ያስፈልጋል። ሁለተኛ በብዙ መንገድ ፈተና የሆኑብንን አስተሳሰቦች ጽንፈኝነትን ሌብነትንም አገልግሎት አሰጣጥ ላይ ያሉትንም ችግሮች በደንብ ተጋፍጦ የመታገል ሁኔታ እየተሻሻለ መጥቷል። ፕሮጀክቶችን በጥራት በፍጥነት መጨረስ አለብን ከሚለው አስተሳሰብ ጀምሮ እስከ ተግባራዊ ውጤት ድረስ አመራር የሰጠንበት መንገድ ነው። ህዝቡን ኢንጌጅ ማድረግ ያስፈልጋል። ህዝቡን ማሳተፍ ያስፈልጋል። ይሄ በአመራር ነው የተመረው። የሰላምና ጸጥታ ስራዎች በበጎ ፍቃድ አገልግሎት የከተማዋን ነዋሪ ተጠቃሚነት ለማረጋገጥ የተከናወኑ ተግባራት፣ የኑሮ ውድነቱን ለመቀነስ የተሰሩ ስራዎች በመልካም ጎን ከተቀመጡ ተግባራት መካከል ይጠቀሳሉ። ሰላምና ጸጥታ ላይ ውጤታማ ስራዎች አሉ። ህዝብን ከማሳተፍ አዲስ አበባ ላይ ሁል ጊዜ ከሚታቀደውና ጫና ለመፍጠርና ወደ ግጭት አለመግባባት መለያየት ለማስገባት የሚደረጉ ጥረቶችን በሚገባ ዲፌንድ አድርገናቸው እድል እንዳያገኙ ቀዳዳ እንዳያገኙ በተቀናጀ መንገድ ሰርተናል። ከበጎ ፈቃድ አንጻር የሰራናቸው ስራዎች አዲስ አበባ እንደ አዲስ አበባ ብቻ ሳይሆን ለብልጽግና እንደ ብልጽግና ተርኒንግ ፖይንት በዋናነት ለውጥ ያመጣንበት ዲፓርቸር አንዱ ሰው ተኮር መሆን በዚህ ባሳለፍነው 6 ወር ውስጥ ወደ 800,000 የሚጠጉ ዜጎችን ማዕድ አጋርተናል። በ7 ወር ውስጥ 5,000 ቤቶችን መጨረስ በጣም ትልቅ ነገር ነው። ወደ 8.8 ቢሊየን ገንዘብ እዚህ አካባቢ ላይ ማውጣት ተችሏል ማለት ነው። ከኑሮ ውድነት አንጻር የእሁድ ገበያዎች ላይ በቀጣይነት ሰራናቸው ስራዎች በርካታ ምርቶች ናቸው እሁድ ገበያ ላይ የሚቀርቡ። ሁለተኛ ከሸማቾች ህብረት ስራ ጋራ የኑሮ ውድነቱን ለማሻሻል ነው ሪፎርም እያደረግን ያለ ነው። ድጎማ ሰጥተን በድጎማ ብዙ ምርቶች ወደ ህዝቡ እንዲደርሱ እያደረግን ያለ ነው። የህዝቡን የአገልግሎት እንግልት ለመቀነስ በዋና ዋና 13 ተቋማት የተጀመሩ የሪፎርም ስራዎች 174 መደበኛና 4 ታላላቅ ፕሮጀክቶች መጠናቀቃቸውንም አንስቷል። የመንገድ ደረጃና ጥራትን ማሳደግ፣ ጽዳትና አረንጓዴ ልማት ከግል ባለሀብቱ ጋር ተቀናጅቶ 120 ሺህ ገደማ ቤቶችን ማስጀመር መቻሉንም በዚሁ ጊዜ ከንቲባ አንስቷል። ገቢ አሰባሰብ ረገድ የታየው እድገትና የመሳሰሉት በግማሽ ዓመቱ የታዩ ሌሎች ጥንካሬዎች መሆናቸውንም ተመላክቷል። በፕሮጀክት አፈጻጸም ረገድ ጥንካሬዎች እንዳሉ ቢሆንም አሁንም ወደ ኋላ የቀሩ መሰል ተግባራት መኖራቸውንም አንስቷል። ችግኝ በመትከል ረገድ የተገኘው ስኬት በእንክብካቤ ረገድ በሚፈለገው ልክ አለመደገሙ፣ በተቋማት ሪፎርምና በምዘና ረገድ በሚፈለገው ልክ አለመሄዱ፣ ከአገልግሎት አሰጣጥ አንጻር ግቦችን በማሳካት ረገድ ክፍተት መኖሩንም ጠቅሷል። ሌብነትና ብልሹ አሰራርን መታገል፣ ቅንጅታዊ አሰራርን ማጠናከር ትኩረት የሚፈልጉ ጉዳዮች መሆናቸውንም ጠቁሟል። የተጀመሩ ሪፎርሞችን ማሳካትና ማጠናቀቅ፣ የኮሪደር ልማት፣ በ90 ቀን የተያዙ መርሃ ግብሮችን ስኬታማ ማድረግ የመሳሰሉ የቀጣይ ትኩረት አቅጣጫዎች መሆናቸውን በግምገማ ማጠቃለያ ተቀምጧል። አንዱ የመጀመርነው ሪፎርም እናሳካ በተሟላ ሁኔታ፣ ሁለተኛ የኮሪደር ልማት ብለን ያነሳነዋል። የልማት ኮሪደሮችን ቅድሚያ ሰጥተን እናልማ የምንለው ከተማ ከተማ መሆን የሚችለው ውበት፣ ጽዳት፣ አረንጓዴ ነው። ፕሮጀክቶች እዛም እዚህም የተጀመሩትን ማሳካት ላይ ሁላችንም ኃላፊነት አለብን። በ90 ቀን ልክ ከልማት ኮሪደር ጋር ያቀርናቸዋሉ። የህዝብን የኑሮ ጫና የመቀነስ የስራ እድል፣ እነኚህ የምንላቸው የስራ አይነቶች ሁሉ የስራ እድል የሚፈጥሩ ናቸው። በተለይ የቤቶቹ እነኚህ 120 ሺህ ቤቶች ስናስጀምራቸው በርካታ የከተማችን ነዋሪዎች የስራ እድል የሚያገኙበት ነው። ዋናው በአስተሳሰብ እንጥራ፣ ሻርፕ ኑን። ይህንን ስራ ለመስራት ብቁ ነኝ ወይስ አይደለሁ? ይህን ስራ ዴሊቨር ለማድረግ ያስችለኛል ወይስ አያስችለኝም? የተልእኮ ብቃት ኢዝ ቬሪ ኢምፖርታንት ማለት ከዛሳ
إيهن سي تارغاقت هارفست مارغ بانتي على فنت بانتي على فنت جزي ملكام نغبت إلا ما وطيت مالت يتقاماتنا يامرار وطيتا مانت ملكات بقطة إنت يمي سرامون تغل تغل بقطة يورات وطيتوشين بماسفاتنا كفتتوشين ليو تكرستو بمسرات يامتون اكتبت موالا ملكو لماساكات ندمي سرام أمرار وطيتو كمي بابات لايدر سوال